ቅድም ያደረግነው የታስኮችን የመጀመሪያ ቀንና የታስኮችን የመጨረሻ ቀን መሰየም ነበር። አሁን ደግሞ የፕሮጀክቶችን እርዝማኔ ወይንም ዱሬሽን መስጠት ነው። ዱሬሽን ማለት አንድ ታስክ ምን ያህል ጊዜ ይፈጃል ለመጠናቀቅ፣ ምንን አይጨምርም ማለት ነው። መቼ ጀምሮ መቼ ያልቃል የሚለውን ሳይሆን ምን ያህል ጊዜ ይፈጅብናል የሚለውን ብቻ የሚወስን ይሆናል። ስለዚህ ስለ ፕሮጀክቱ የመጀመሪያ ቀንና የመጨረሻ ቀን ሳናስብ ስለምሳሌ ስለ ቢኦኪው ምን ያህል ቀን ይፈጅብናል፣ ቢኦኪው ለመስራት 10 ቀን ይፈጅብናል ካልን እዚች ጋር ዱሬሽኗ ላይ ክሊክ እናደርግና እዚህ በመጨመር 10 እስኪሞላልን ድረስ መሄድ፣ አለበለዚያም ደግሞ ክሊክ በማድረግ ዱሬሽን የምትላለች እዚህ ጋር እዚች ላይ ታይፕ ማድረግ ይቻላል። 10 የሚል የነበረው ለምሳሌ ሐሳቤን ቀየርኩና 5 ቀን ይበቃኛል ብል 5 ታይፕ አደርጋለሁ። ከዛ ኦኬ። ስለዚህ እዚህ ጋር ደብል ክሊክ በማድረግ ብቻ ያ ነገር ይመጣል። የቅድሙ ሰንጠረዥ ይመጣል። ከዛ ዱሬሽን የምትለዋን እሞላታለሁ። ከዛ ኦኬ። አለበለዚያም ደግሞ እዚሁ ጋር መጨማመርና መቀናነስ ከፈለኩ ወደ ታች በማድረግ 4 ቀን አረኩት፣ ወደ ላይ በማድረግ ደግሞ ወደ 6 ቀን አሳደግኩት። ስለዚህ ዱሬሽንን እዚህ ጋር ማስተካከል ይቻላል። አሁን ከሌሎቹ የተለየ ነገር የምናየው ከሌሎቹ ታስኮች የቢኦኪው ዱሬሽን 6 ቀን ተሞልቶ ምንም አይነት የጥያቄ ምልክት አልተደረገበትም። ሌሎቹ በሙሉ ግን ዱሬሽኖችን ስላልሞላን ጥያቄ ምልክት አድርጎባቸዋል። ይሄ ምን ማለት ነው? ዱሬሽኑን ራሱ በዲፎልት ስለሰጠው ነው። እና ይሄንን ጥያቄ ምልክት አቮይድ የምናደርገው ወይንም እንዳይኖር የምናደርገው በማባረግ ነው ማለት ነው። ዱሬሽኑን በመወሰን ነው። ዱሬሽኑን በመወሰን ነው። ስለዚህ ቀጥታ ምን አደረገ? ዱሬሽኑን 6 ቀን ሳደርግ የቢኦኪው ሰብታስክ እዚህ ባር ላይ ምን ያሳየናል? ቅድም 1 ቀን የነበረችው እርዝማኔ የዚች ታስክ እርዝማኔ አሁን 6 ቀን ሆኗል፣ ረዝመዋል ማለት ነው። ነገር ግን ምን አደረገ? ስለ ፕሮጀክት የመጀመሪያ ቀን ስለዚህ ታስክ የመጀመሪያ ቀንና የመጨረሻ ቀን አይጨነቅም። ኦሬዲ ዲፎልት የሰጠውን ቀን ኤክስቴንድ አድርጓል። 6 ቀን ካልኩት ዲፎልት ከሰጠው ቀን አንስቶ 6 ቀን ያስረዝምና ወደዛ ይሄዳል። ይሄንን ዱሬሽን ከወሰንኩ በኋላ ደግሞ ቀኑን ቅድም እንደቀየር ነው አሁንም መቀየር እንችላለን። ዱሬሽኑ እዛው እንዳለ ነገር ግን መነሻ ቀኔ 5 ሳይሆን 10 ነው ብል ክሊክ አድርጌ መቀየር እችላለሁ። ዱሬሽኑ ግን እንደዛው ነው ያለው። ስለዚህ የዚችን ታስክ መነሻ ቀን ከየት አደረገው ማለት ነው? ከዚች ቅድም ከዚህ ከነበረው አንስቶ እዚህ ጋር አደረገው። ዱሬሽኑ ግን የጊዜው እርዝማኔ ግን እንደምታዩት 6 ቀን ነው። እዚህ ጋር ማውዝ ሆቨር ሳደርግ ወይንም ማውዝን እዚህ ጋር ሳደርግ ያሳየኛል። ከታች ያለው ጽሁፍ በሳጥን ያለችው ታስኩን ይናገራል። የታስክ ኔሙን ቢኦኪ ብሏል። ስታርት ይናገራል። ዱሬሽኑ ደግሞ በቀኝ በኩል ያለችው 6 ቀን እንደሆነ ያሳየናል እና ፊኒሽ ዴቱንም ያሳየናል። ስለዚህ የእያንዳንዱን ታስኮች ዱሬሽን በሚለው ኮለም ውስጥ እየመጣን መቀየር እንችላለን ማለት ነው። ለምሳሌ አሁንም ሌላ ተጨማሪ ለአንድ ታስክ ዱሬሽን እንስጥንበል። ክሊክ ካረኩት በኋላ ዱሬሽን የሚለው ውስጥ መጥቼ አሁንም ክሊክ አደርጋለሁ። ከዛ ቅድም እንደተባልነው ወይ ይሄንን በመጨማመር አለበለዚያም ደግሞ ዱሬሽን ውስጥ በመግባት ደብል ክሊክ በማድረግ እዚች ጋር ያለችውን ሳጥን ለምሳሌ 15 ቀን ከሆነ 15 ብለን ታይፕ እናደርግና ከዛ ኦኬ እንላለን ማለት ነው። ስለዚህ ዱሬሽኑን 15 ቀን አደረገልን። አሁንም ቅድም እንደተባባልነው ዱሬሽን ስንሞላ ስለ ስታርት ዴት ወይንም ስለ መጀመሪያው ቀንና ስለ መጨረሻው ቀን ሳይሆን የሚያስበው የመጀመሪያው ቀን ቀድሞ የሰጠው ቫልዩ በዲፎልት የሰጠውን ቫልዩ ይይዝና ከዛ ተነስቶ 15 ቀን ያስረዝመዋል።
ማለት ነው። ስለዚህ ቀኑንም ማስተካከል ፈለግን ዱሬሽኑን ከሰጠነው በኋላ እዚህ መተን እንደቀደሙ ማስተካከል ይቻላል መቀየር ይቻላል እንደፈለግነው። አሁን ስለ ፕሮጀክት ስታርት ዴት ስለ ፕሮጀክት ፊኒሽ ዴት እና እንዲሁም ስለ ፕሮጀክት ዱሬሽን ወይንም ስለ ያንዳንዱ ታስኮች የጊዜ እርዝማኔ አወቅን ማለት ነው።